ازيم نوتي شناتشو አባታቸው ነው ሽባ ሆኖ ነው ማያው እግሩ እጁም አይሰራም አፉ ተዘግቷል አፉ ማይናገርም እጁም አይሰራም እግሩም መሄድ አይችልም ጉባኤ ለጌታ ክብር ያመጣል ደስ ያለው ለጌታ ክብሩ ሰማያትን ሸፍኖ ምስጋናው ምድርን ሁሉ ሞልቷል ውበቱ እንደ ፀሐይ ያበራል أبيت عند إكزابير يالما أبيت عند يسوس يالما أبيت عند إكزابير يالما إزي سايا يقومي سونا بزيو عيني كايا يقومي سونا هنا كيتا يقومي سايا هون شبا هونو تامو تچنكو يالو سونا يايا إيه شبا هونو يالو سو አሁን ሰሞኑ በቅርብ ጊዜ ውስጥ እዚህ በአካል መጥተው አሜን ትምር ለዚህ ጌታ ለናዝሬቱ ኢየሱስ ሰይ ደስ ያለው ለጌታ ማን ልበለው ምን ልበለው ማን ጨብጨባ ለጌታ በምን ቋንቋ በምን አንደበት የሱ ደግነት በምን ቋንቋ በምን አንደበት ይነገራል ንገሩልኝ መርዶ ነዚያ ነጸላል ለጸላቴ ወጥመዶ ተሰብሮ ማምለጥ መፈታት መፈታቴ ዳግም ላገኘኝ አልገባ በእጅ በእጅ ሃሌሉያ እስኪ በቤተ ጭንገፋ አይሰራም በይ ክሳራ አይሰራም إنا مرج ما روزا روزا لجينا لجيش ناتي يا جي لزي استوى ميتا كرنا لتشو أصلا أصلا بيتش أصلا نو روزا نايت أكابي روزا لجيش نات يا جبت شو بالو بالو كسر كرنا من نورو كابينا برهانو نو يا من دونه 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 እንኳን ደስ አለሽ አሜን አሜን እ ባንቺ ጅና አለ ጌታ ልጅሽን አሳየኝ ማጽኑ አሳየኝ ባሉ አሳየኝ ስሙን አሳየኝ መዝገቡን አሳየኝ ታሪክ ተቀየለ አሜን ይሄ ፋይል መጥፎ ቦታ እየመጣ ያለው ጉዳይ አለው ዛሬ በጌታ መንፈስ ሆኜ አይቻለሁ መዝገቡ ተዘግቷል አዲስ አበባ ይገባለሁ በልጆች ይባረካለሁ ባለቤትሽ ይፈወሳል ጤናው ይመለሳል بانشيل سكرنا كيف تايسرا تفوسا شال كبر كبر لنا في يسوع يسوس امل ليتس جو تامل ليتس جو تامل ليتس جو تي ما هلا ولا قال كيدانون افرس جو تي اديس كيدانا دركوني كيسوس غارا بسول الفاجم جبا لكيتا امل ليتس هاليلويا هواريو بلي هواريو صليلي صليلي لجي لجين لعالم نتون الفلق بل لعالم نتون الفلق ما حسابي ما يدرم نا ورزي كبر بس يا دول كيتا جل ما يرجت يا برا بسات بدم داوي يا برا بس عليك ان بيصلي مينا غودلين غدي 6 6 مدفوع منفس لماذا يلعب فوق المايا؟ كزيتنا سواشك جبو؟ Yes. You want to dance here, Mia Seletano Sowachal? Look at him. Izagab Talichi? Yes. Izagab Talichi? Yes. Begeta Memphis Ayalo? Yes. Zeros Day, Salasas Day, Sisters Day. Raswano. Raswano. Mirat Nat? Yes. Mirat. Mirat. Cover, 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 cover. Say! And it's in the day. Yoga Dixie.
ያውቃል እግዚአብሔር እንዴት እንደያስመለይ እጆቻችሁ ከፍ አድርጉና ተናገሩሴ እንዴት እንደያደኝ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንደያስመለይ ያውቃል እግዚአብሔር ያውቃል በሱልታ የሚያመልኩትን ኢየሱስ የሆኑትን በፈተና ጎኔ የሚያለቅሱትን የሚያመልኩትን ኢየሱስ የሆኑትን በፈተና ጎኔ አምላኬ ደስታዬ ደስታዬ ነህ ኢየሱሴ ኢየሱሴ ሙላቴ እርካታዬ ነህ አምላኬ አምላኬ ደስታዬ አባቴ ነህ ኢየሱሴ ሙላቴ እርካታዬ ነህ አዎ በግድህኛል ሌላ ማልፈልግ ቀረብ ነው ነገርም የለኝ ታምኜብ በሁሉ ነገሬ በሱልታ ጨብጨባ ለጌታ እንዳንተ ያለ ሃሌሉያ ልጸልላችሁ ወይ እናንተ በህይወት እያላችሁ በጌታ በኢየሱስ ልጆቻችሁ በአውሬ አይበለው ሃይፓሉ በአውሬ አይበለው ሃይፓሉ በአውሬ አይበለው ሃይፓሉ በጌታ ፍቶኝ ነው የምናገረው ልክ በዚህ ሰዓት የጌታ መንፈስ ከዚህ ተነስተው ከተማ አጓርጄ ዳንስ መሰልጠኛ እዛ ቦታ ወዝ ልጅና ሳይቶኝ ስልኮና አይቼ እኔ አሁን አንተ አባት ሆነ ይያለክ መቼ ለአባት ልጅ ተብሎ እንደዚህ አይነገርም ያየው ጉድ ምን ነው 66 መጥፎ ጭፈራ ቤት ዳንስ ቤት በአዋሽ ላይ የሆነ ኩሩ ተብሎ በሚጠራም ቦታ ላይ እውነት ነው አይ አይዋተ ስልኮን አሳየኝ 0939 አየው 69 አየው እውነት ነው አሁን ጌታ እንብለኛል አሜን ልጅ ሁለቱም ልጆች እዚህ መጥቶ ጌታን ይቀበላሉ አሜን ምኞቴ ነው ብኮራስ ምን አለ መካለውኔ በሱልታ ጀብጀባ አን ወሰው ኢየሱስ የሆኑ ይለው ወዳጄ ኢየሱስ ቤት ወልቶ ዘለ ኃይለኛው ኢየሱስ የሆኑ ይለው ወዳጄ ኢየሱስ ኩራት ኩራት አለ በኩራስ ምን አለ መካለውን በመካለውን አለ አንደኛው ኢየሱስ የሆኑ ይለው ሃሌሉያ እስቲ እንዲበል በመከራ ተንከራትቼ አንዴ ባጃጅ አንዴ የማይረባ ስራ አንዴ ግንበኝነት እየሰራው ያሳደኩልጄ ምህረት ባውሪያት በይም እዚህ ትመጫለሽ ትቀበያለሽ ሁለታችሁም ታገለግላላችሁ አውሪ አገኛችሁ የኔ ጓደኛ አካለ ልብስ የጣልከው ያንተ ጓደኛ ያበደ ጓደኛ ያለ እንድሽ ፋንታጂ ፎጎሳል አሜን ክብር ወስ ኢየሱስ አንተ እንደረዳኸኝ አባት እንደሆንከኝ ንጉስ እንደሆንከኝ ህይወት እንደሆንከኝ ሁሉ ይስማ ሃሌሉያ በዛሬ ቀን ባይጸልይ ወንድምን ያሳበደ መንፈስ የሷን ወንድም ዳግም ተብሎ የምጠራ ያንቺ ወንድም ዳግም ይባላል ራሱን በብላ የሚቆርጠው ሰካራሙም ጌታን ይቀበላል ክብር ሰደለ ጌታ እንዳንተ ያለ ከቶ የለምና በሰማይ በምድር እኔ አላየሁምና ይብዛል ዛሬ ምስጋና ይብዛል ነገ ምስጋና ሃሌሉያ የምወድሽ ልጄ እኔ እኮ አንቺን ለማሳደግ አረብ ሀገር ሄጄ ተሰቃይቼ መከራ አይቼ ያሳደኩ ልጄ አንቺ አትበይም እህቴ አረብ ሀገር ስቃይ የምታዩ አንቺ ማብራቴ ትመጫለሽ ክብር ታዲያ ጌታ
በሰላለም ዙፋን ላይ ተቀምጠያ በሰማይም በምድር ሙሉ ስልጣን ያለ ዙፋን ተደቃንቆ ተገርስሶ ይታውቃል እግዚአብሔርን አንድ ሰው አንድ ጊዜ አስበኝ በይ መልካም ቶነ ጀነ አስተውዬ እፎየመንበት ቀኔ ደረሰና እኔም በጠላቴ ራስ ላይ ቆምጎዬ አክብርሃል ዛሬም እንደገና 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 ሃሌሉያ አንዴ ቁጭ ወለስ እስቲ እጃችሁ ከፍ አርጉ አንዴ አረ እንዲህ ይሆናል ለረጅም ዓመት የቆየ ቋጠሮ ዛሬ ማታ ይፈታል ጨለማው ይፈታል ሞት ይነሳል ሐዘን ይነሳል ዛሬ አይሆንም ልጸልላችሁ ወይ እርግጠኛ ሆኜ ነው የምናገረው ቤተሰቦች አይበሉም ወንድሜ አይበላም ልጅ አይበላም ዛሬ አይሆንም ሞት አይሆንም ሐዘን አይሆንም እስኪ አይሆንም በሳን የረጅም ዓመት ጥያቄ ልመለስ አሜን የረጅም ዓመት ጥያቄ ልመለስ አሜን የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ኖሮ ያው በጌታ ዘው የምናገረው ዳግም ላይ ዳግም ዛሬ ላይ ቁርስ የበላ ምሳ የበላ ቤት ቢጋም ቦታ እኔ ግን እንድሽም በማየው አይን ያ ልብሱ እንደ አወለቀ አይደለም እውነት ነው ንጹህ ያበደ ሆነ አይደለም እውነት ነው መንፈሱ አንድ ነው ከተማ ላይ ብዙዎችን የሚያሳብድ መንፈስ ወጣቶችን የሚያሳብድ ሱስ ብቻ የሚከት መጥፎ መንፈስ በልጅ ላይ ከተማ ላይ የምሰራ በጣም ጨለማ የሆነ ህይወት ጌታ እግዚአብሔር እንዲህ ያደርጋል ከዛሬ ማታ ጀምሮ በጌታ በኢየሱስ ይህ መሳልተኛ ከዋሽ ከተማ ላይ ይዘጋል አሜን ይዘጋል ኩሩ መሳልተኛ ከዋሽ ከተማ ላይ ይዘጋል አሜን ይዘጋል በተን ብዙዎች ወደ መጥፎ ቦታ የሚያስገባ ነገር ነው ይሄ ጉዳይ ቀጣይ በዚህ ሲቀጥል መጥፎ ጉዳይ ይፈጠራል ያዩ ሁለተኛ ነገር በዛሬ ግን ባይጸልይ ሁለት ጉዳይ ነው የሚሆነው አንደኛ ወይ አይሞትም ወይ አይተርፍም እብድ ከመሆኑ በፊት በተሽከርካሪ አደጋ መጥፎ ጉዳይ ሲደርሰው ነበር ማያው ዳግምን መጥፎ ጉዳይ ሰው ጤነኛ ሆኖ ልብ እያወቀ ራሱም የሚያደማ ሰው እውነት ነው ሁለት ማየት ይፈልጋል ራሱም በራሱ ያደማል ራሱ ያደማል ተረብቆ ከጀርባችን የሙስሊም መቃብር አለ ወጥቶ ሁሉክ ብሎ ወጥቶ ይሄን ብቻ አይደለም በተሽከርካሪው ላይ ራሱ በጎማዎች ላይ አያለው በጌታ መንፈስ ጎሞን አያለው ታርጋን አያየው 17:3-10 እ ያው ዛሬ ፈውሻል ጂሰስ ለጌታ ክብር ለጌታ ያለው ለጌታ ሰይ ማህተብን ፈታ ከንበሬን ሰበረው የእዳ ጽፈቴን ባንዴ ደመሰሰው ጨለማ የበርቷል ነፃ ወጥቻለሁ አመሰግናለሁ በሶለታ ጀብጀባ አመሰግናለሁ ማህተቤን ፈታ ከንበሬን ሰበረው የእዳ ጽፈቴን ባንዴ ደመሰሰው ጨለማ የበርቷል ነፃ ወጥቻ ያመለጠ ሰው ከኔ አመሰግናለሁ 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 ክብር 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 ሃሌሉያ እስቲ እንዲህ በይ እኔ እያለሁ ነጋሽ ዳዲ ቤት ነጋሽ ዳዲ አባቴ ነው አባሲን አያትሽ ነው አዎ ስካያት በቤታችሁ ላይ ከባድ ማላ ገብቷል ይሄንን ማላ ከዛሬ ማታ ጀምሮ አሜን ሊመጣ ያለው ክፉ ነገር ሁሉ ከዛሬ ማታ ጀምሮ ተመርክክ ላንተ እንዲህ ይሆናል ጌታ የራስህ የሆነ ማኪናዎችን አሜን ድርጅቶችን አሜን ቤቶችን አሜን አዲስ አበባ ትገባለህ አሜን ህይወታችሁ ይቀየራል መንገዳችሁ ያማረ ይሆናል እስከዛሬ ያጣሽው ጉዳይ ሁሉ ተስተካክለው አሬ ማታ ጀምሮ አረ ባገር ማቴዎስም ልጆችን ባይሆሩ አይበልም ታርክሽ ተቀየረ ደሞ ትቀበያለሽ እላጫተ ለጌታ እልልታ ጭብጨባስ ደስ ያለው ለጌታ ጨበጨባል
ደግሜ ስምህን ልባርከው ያንን ክፉ ዘመን ያለፍኩት ባንተ ነው እልፍ ቃል ብጨምር አይገልጥህምና መቅደስ ገመቼ ልበልጎም በስቀና ደግሜ ስምህን ልባርከው ያንን ክፉ ዘመን ያለፍኩት ባንተ ነው ሃሌሉያ አንሷ ነ ኢየሱስ አይልም ኢየሱስ